አንተ በጣም አስከፍተኸኛል። የምትለው ሁሉ ልክ ነው። እና ያ ሁሉ ሆኖ ነዚር ኮርኩማዝ አልገደለኝም ብለህ አስበህ ታውቃለህ? ሁሌም ሌላ ሰው ትገላለህ። አቶ ሷት? አይ ሙኒር፣ ወንድምህን እንድትገድል የምፈልገው። ባንዴ ቁምና እናግረኝ። አንተ ነበርክ ልጆቼን አፈንካቸው ትዝ ይለኛል። አንተ ነበርክ ምን እያደረግሽ ነው? ይህ ሰውዬ ልጆቼን አፍኖብኝ አንተን ነበርልን እንድከታተላቸው አድርጎኛል። ለካስ አንቺ ነበርሽ ያቀናበርሽው አይደል? ያልተፈታ ህልም ዘወትር ከሰኞ እስከ ቅዳሜ ከምሽት 2 ሰዓት ላይ በቃና